سلام تنس تلين ودي يا ابي جيم زومبي تسويتش ندير ناتشو زي امبارح فيديو تملشي ما تشالله وزي قرار ريف ويب سايت على اكونت لما كفت ايميل تاسك بالاتشو باسورد تاسك بالاتشو كذا بولا ساين اب متلون بتن تنكالاتشو لازم نيت بوتو عليه يمتاچو ويلكم تو جوين اوكي بلاتفورم ذا بلاتفورم اتراكتس انفستمنت الى زي قرار بمتت مركونا عارف يونه ويب سايت نو ني يسروبت يالله نو بيقنو 2.5 USD ويم دمو بروبابلي 300 بر اكبابي ዴይሊ ዊዝድሮ ማድረግ የምትችሉበት ዌብሳይት ነው ጀስት 10 USD ብቻ ነው የሚያስፈልገው በሶስት ቀን ውስጥ የራሳችሁ መመለስ ትችሉና ከዛ ፕሮፊት ወይንም ደግሞ ትርፍ ማግኘት ትችላላችሁ ማለት ነው እንደምናየው በVIP 1 10 USD ነው ሪቻርጅ የምናደርገው 2.5 USD ማግኘት እንችላለን VIP 2 ላይ 73 USD አለ 63 ቀኛ ያስፈልጋል 15 USD ዴይሊ ማግኘት እንችላለን ሁሉም ፕላን በሶስት ቀን መመለስ የምንችለው ነው ማለት ነው በመንተት መልኩ ጓደኞቼ እንደምናየው ሰዎችን ዝንቀብስ 8% 2% እና 1% ሪፈራል ኮሚሽንም በዛው ማግኘት የምንችልበት ሁኔታ ይኖራል ማለት ነው ሪቻርጅ የምትለዋን ነካለኝ ሪቻርጅ ለማድረግ ከዛ በኋላ ዋሌት አድሬስ ኮፒ አደርጋለሁ ኮፒ ሰክሰስፉል ያለ ከዚህ በኋላ እንግዲህ ትረስት ዋሌት ለሄጄ ፔስት አደርጋለሁ ዋሌት አድሬሱን ከዛ በመተት መልኩ 10 በያስቀባለሁ ሪቻርጁን ደን ኮንቲኒው ለዋለሁ ደን ሴንድ አደርጋለሁ $10 ማለት ነው ከዛ ሪቻርጅ ኮምፕሊትድ የምትለዋን በተን አንድ ጊዜ እናካለን በመተት መልኩ እንግዲህ ጓደኞቼ ኦሬዲ ጨረስን ማለት ነው ሪቻርጅ ኮምፕሊትድ አለ ደን ታስክ የምትለዋን ከታች ምን ያተን አንድ ጊዜ በተኗን እንነካታለን ማለት ነው ታስክ ስምትሏን ዴን እንደዚህ አይነት ቦታ ላይ ያመጣናል ታስኮች አሉ ቱ ኮምፕሊት ምትሏን በተን አንድ ጊዜ እንነካለን ከዛ በኋላ ሎዲንግ ይላል ዴን ይጨርሳል ታስኩን ሰርቶ ማለት ነው ዴን ኮሚሽን እናገኛለን ማለት ነው ቲም ምትሏን በተን አንድ ጊዜ እንነካለን ደግሞ ቲም ምትሏን ከነካን በኋላ እቺን ሪፈራል ሊንክ ይሰጠናል እቺ ሪፈራል ሊንክ ሼር በማድረግ ለሰዎች ሪፈራል ኮሚሽን ማግኘት እንችላለን በመተውት መልኩ ኮፒ ሰክሰስፉል ያለ እቺን ሼር ስናደርግ ሪፈራል ኮሚሽን እናገኛለን ማለት ነው 7% 2% እና 1% ሪፈራል ኮሚሽን ማግኘት እንችላለን እንዲሁም እዚህ ጋራ VIP ሚላለ ሌቭሎቹ ኢን ዲቴል ፕሮፊት ዴይሊ ፕሮፊት ሲምፕል ኢንተረስት ኮምፓውንድ ኢንተረስት ሁሉን ያሳይናል ፋይናንሻል ሪከርድ መጥላለች እሷን ነካለሁኝ አካውንት ሚላለ እሱንም አሳይቻለሁ ማለት ነው ሁሉንም ሪጅስተር ያደርግንበትን ቦነስ ፕላስ ደግሞ ሪቻርጅ ያደርግነውን ያሳይናል አካውንት ምትለዋን ነካለሁኝ ዊዝድሮዋል ባላንስን ያሳይኛል 2.5 USD ዊዝድሮ ማድረግ ትችላለህ ይለኛል ማለት ነው በመተውት መልኩ እዚህ ጋራ ዊዝድሮ ለማድረግ ዊዝድሮ ምትሉ መንካት ይችላልሁኝ እንዲሁም ትራንስፈርና ቼንጅ ፓስወርድ ይላል ሳይን አውት ማድረግ ምን ይችላል ከሆነ ደግሞ እንፈልግ ከሆነ እንደዛ ማድረግ እንችላለን ዊዝድሮ ምትሉ አነካለው ከዛ ኮታ የሚለው ቦታ ላይ አማውንቱን አስገባለው ዋሌት አድሬሴ ማህል ላይ አስገባለው ፓስወርድ የሚለው ቦታ ላይ ፓስወርድን አስገባለው ሁሉንም ካስገባሁኝ በኋላ ኮንፊርም ምትሉን በተን አንድ ጊዜ እነካታለሁ ወይ ደግሞ እጫናታለሁ ማለት ነው ዊዝድሮዋል ሰክሰስፉሊ አለ በመተት መልኩ ዴን 2.5 USD ይገባል ልክ እንደዚህ መስራት ይችላልላችሁ ማለት ነው ይዛር ቪዲዮ ይሄን መስላል ከተመቻችሁ ላይክ አድርጉ እንዲሁም ማለዲሶ ሰብስክራይብ አድርጋችሁ የደውል ምልክቷን መንካት እንዳትረሱ በቀጣይ ባሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ቸር ሰንብቱ ይመቻችሁ